ሰላም ውድ ማዕዶት ኢለርኒንግ ተከታታዮች እንደምን ቆያችሁ እንደምን ከረማችሁ ይህ ከማዕዶት ኢለርኒንግ የሚሰጠው አካውንት ቱቶሪያል ነው ዛሬ ደግሞ ሌላ ጥያቄ በመስራት ማተኮር ላይ የሚያሳየን PPE IAS 16 ለመማማር እና ጥያቄዎቹን ለመስራት ነው የመጣሁት እስቲ ያሉትን ጥያቄዎች ለማየት እንሞክራለን IAS 16 እንግዲህ an accounting standard ነው which is issued by IAS ስለ PPE accounting guideline የሚያስቀምጥ ነው IAS 16 የምንለው ስለዚህ እሱን የተመለከቱ ጉዳዮችን ለማየት እንሞክራለን መልካም ሁሉ እየተመኘው ወደ ጥያቄዎች ወደ መስራት እንቀጥላለን የመጀመሪያው ጥያቄ an entity purchased an asset on January 1 2000 for 10 million an entity purchased an asset on January 1 2006 for 10 million Ethiopian birr the asset has a useful life of 10 years ስለዚህ we can write this one in this equation the cost of the plant asset is how much 10 million and the useful life is about 10 years and the accounting policy with regard to the depreciation method is straight line method which expect the similar or constant or fixed depreciation across the asset estimated useful life on January 1 2009 the asset useful life is revised asset useful life ምን አደረገው revised አደረገው ያው IFRS እንደሚመክረው እንደምታውቁት በየአመቱ residual value እና useful life review ቢደረግ ይሻላል ይላል ይመረጣል at least each financial year end ላይ at least each financial year end ላይ residual value እና useful life revise ቢደረግ መልካም ነው ይላል ልክ እንደዛ ሁሉ እዚህ ጋር asset useful life revise ተደረገ to add further 3 years ነው የሚለው so asset purchase የተደረገው በታይም ላይ ዲያግራም ብናየው እዚህ ጋር ማን ነው January 2006 ነበረ የአሴቱ ዩዝፉል ላይፍ ደግሞ የተቀየረው ጃንዋሪ ነው ይሄ ማለት እዚህ ጋር ዲሴምበር 06 ቢሆን 1 አመት ዲሴምበር 07 ሲሆን 2 አመት እዚህ ጋር ደግሞ ዲሴምበር 08 ሲሆን 3 አመት ይሆናል ማለት ነው ሪቪዥን የተካሄደው አሴቱን ከተጠቀመን ከስንት አመት በኋላ ነው ከ3 አመት በኋላ የመጀመሪያውን 3 አመቶች ከተጠቀምን በኋላ አሴቱ ሪቫይዝ ተደረገ የመጀመሪያው አሴቱ ዩዝፉል ላይፍ እዚህ ጋር እንደምታዩት 10 አመት ነው ነገር ግን ከተጠቀምነው ከ3 አመት ተጠቀምን ካል 10 አመት ሲቀነስ 3 አመት ስንት ነበር አሴቱ የሚቀር የነበረው 7 አመት ነበር ዩዝፉል ላይፍ የሚቀር የነበረው ነገር ግን 7 አመት የነበረው ዩዝፉል ላይፍ ጭራሽ ስንት አመት ሆነ 10 አመት እንደሆነ አሁን to add further 3 years ማለት ከዚህም 3 አመት አገልግሎ ጭራሽ ወደፊትም እንደገና 10 አመት እንዳለው ነው እየነገረን ያለው ማለት ነው ኦኬ 10 አመት ምክንያቱም በፊት ከኤስቲሜት ከተደረገው ከ10 አመቱ 3 አመት ተጠቅሞ ስንት አመት ነበር የሚቀረው 7 አመት ይሄ 7 አመት እያለ አዲስ የዩዝፉል ላይፍ ክለሳ በሚካሄድበት ሰዓት ስንት እንደሚጨምር ተነገረ 3 አመት አዲሽናል አለው ስለዚህ አዲሱም ሪቫይዝድ የሆነው 3 አመት ከተጠቀምን በኋላ የሚኖረው የአሴት ዩዝፉል ላይፍም ስቲል ስንት አመት ነው ማለት ነው 10 አመት ነው ማለት ነው ተማሪዎች 10 አመት ነው ስቲል ይሄንን ይዘን ነው የምንሰራው ነው ይያል ያለው the asset has no residual value እንደዚህ አይነት ነገሮች ሲመጡ according to IAS 8 okay IAS 8 ላይ እንደምታውቁት IAS 8 ምንለው ስታንዳርድ ስለ አካውንቲንግ ፖሊሲ change in accounting estimate and error የሚለው እዚህ ጋር አሁን ለውጥ ያደረግነው እንደምታዩት estimate ነው change ያደረግነው estimated ምንጊዜም ደግሞ እንደምታውቁት depreciation በሚሰራበት ሰዓት ሁለት አይነት estimatoች አሉ እዚህ depreciation ላይ የምንሰራው አንደኛው useful life ነው ሁለተኛው ደግሞ salvage value ነው እነኚህ ነገሮች ምንድናቸው by their very nature technically estimate ናቸው estimateዎች ደግሞ revise በሚደረጉበት ሰዓት according to IAS applicationአችን የሚሄደው prospectively ነው prospectively ማለት ምን ማለት ነው already revisionኡ ከተካሄደበት ወደፊት ያለውን ነገር ነው እንጂ ያስተካከልን የምንሄደው ወደ ኋላ ምንመለስበት ምክንያት የለም ያ ማለት 3 አመት ከዚህ ቀደም የተጠቀምንበት የአሴት ዴፕሪሲዬሽን አይነካም እንደነበረ ነው የሚሆነው ያ ማለት ከተሰጡን ዳታዎች ኮስት 10 ሚሊዮን ተሰጥቶናል ዩዝፉል ላይፍ 10 ማለት የኮስት 10 ሚሊዮን ዩዝፉል ላይፍ 10 አመት ሳልቬጅ ቫልዩ ደግሞ 0 ስለሆነ
በስትሬት ላይን ሜትድ ደግሞ ዴፕሪሲዬሽን ሲሰራ ኮስት ሲቀነስ ሳልቬጅ ቫልዩ ሲካፈል ለዩዝፉል ላይፍ በመሆኑ የተነሳ ኮስታችን እዚህ ጋር ስንት ነው 10 ሚሊዮን ሲቀነስ ሳልቬጅ ቫልዩ is assumed to be 0 የዩዝፉል ላይፍ is 10 year ይሄንን በምንከፋፍልበት ሰዓት ሰዎች each and every year ስንት ሚሊዮን ዴፕሪሺየት ያደርግ ነበር 1 ሚሊዮን አሁን አሴቱ ሪቪዥን ከመስራታችን በፊት ካምፓኒው ለስንት አመት ተጠቅሞበታል ለ3 አመት ተጠቅሞበታል ስለዚህ ምን ያስፈልገናል የ3 አመት accumulated depreciation ወይንም በአማርኛ የተጠራቀመ የእርጅና ቅናሽ ካልኩሌት እናደርግለታለን ይህ የ3 አመት የተጠራቀመው የእርጅና ቅናሽ ደግሞ 3 ሚሊዮን ብር ይመጣል ከዛ ምንድነው የምናደርገው ቀደም እንደነገርኳችሁ አሴቱ የመጀመሪያ ጊዜ 10 አመት ያገለግል ነበር 10 አመት ነበር ከ10 አመት ከሚያገለግለን መካከል ግን ስንቱን ተጠቅመናል 3 አመት የ3 አመት ደግሞ የእርጅና ቅናሽ ስትመጣል 3 ሚሊዮን እዚህ ጋር ያሴቱ ኮስት ስንት ነበር 10 ሚሊዮን እዚህ ሶስተኛ አመት ላይ ምን እንሰራለን we need to calculate the carrying amount by the end of the third year carrying amount ወይንም book value እንደምታውቁት ደግሞ ኮስት ሲቀነስ ማንን አድርገን ነው የምንሰራው accumulated depreciation አድርገን ነው የምንሰራው ስለዚህ ቅድም የነበረው ኮስት previously የተሰጠን is unchanged our cost of plant asset is 10 ሚሊዮን ሲቀነስ የመጀመሪያዎቹ 3 አመታት የእርጅና ቅናሽ 3 ሚሊዮን ስንት ይመጣል ማለት ነው 7 ሚሊዮን ይሄ 7 ሚሊዮን ለሚቀጥሉት አመታት እንደ ኮስት ሆኖ የሚያገለግል ነገር ግን carrying amount አድርገን የሰራነው ነው ሶ እዚህ ጋር ስንትና ሚሊዮን እናገኛለን ማለት ነው 7 ሚሊዮን ዋጋው ነው ማለታችን አይደለም ፔፐር ወይንም ቡክ ቫልዩ ነው 7 ሚሊዮን ከዛ ምን መጣ ዩዝፉል ላይፉ ተቀየረ ስንት አመት መጣ አሁን እዚህ 7 ሚሊዮን ብር ላይ ያለው carrying amount ዩዝፉል ላይፉ ስንት ሆነ 7 አመት መቅረት ሲገባው ነገር ግን ስንት አመት እንደቀረ ተነገረ 10 አመት salvage value is unchanged 0 ስለዚህ አዲሱ depreciation expense ይመጣል አዲሱ depreciation expense የምንጠቀመው እንደ ኮስት አድርገን የምንወስደው የሶስተኛ አመት ያለውን carrying amount ነው ሶስተኛ አመት ላይ ደግሞ ያለን carrying amount ስንት ነው 7 ሚሊዮን ሲቀነስ salvage value 0 አሴቱ ከዚህ በኋላ ለስንት አመት ይጠቅማል 3 አመት ስለተጨመረ ለ7 አመት ላይ 10 አመት ሆኗል ስለዚህ 7 ሚሊዮን ለ10 ስናካፍለው ስንት ይመጣል ማለት ነው 700 ሺህ ብር ሆኖ ይቀመጣል ስለዚህ መልሳችን 700 ሺህ ብር ሆኖ እናገኘዋለን ማለት ነው መልካም እንቀጥል እስቲ by the way ግን depreciation መቼ ነው ካልኩሌት መደረግ የሚችለው እስቲ ለጀነራል ነው ካልኩሌሽን depreciation ካልኩሌት መደረግ የሚጀምረው መቼ ነው ሀ አሴቱ የተገዛ ሰዓት ለአሴቱ ጥቅም ላይ የዋለ ጊዜ IFRS የአሴት የዴፕሪሲዬሽኑ ካልኩሌት መደረግ ያለበት መቼ ነው when it is ማለት ኮንዲሽን ፕሌስ ሎኬሽን እና ኮንዲሽኑ ከተሟላ ዴፕሪሺየት ማድረግ ይችላል ነገር ግን ዴፕሪሲዬሽን ካልኩሌት ተደረገ ማለት ነው ማለት ግን ዴፕሪሲዬሽኑ ስንት ይሆናል የግዴታ ቁጥር ይሆናል ማለት አይደለም ስፔሻሊ በአክቲቪቲ ሜትር ምንጠቀም ከሆነ ምንም አይነት ዴፕሪሲዬሽኑ አሴቱ ተገዛ ማለት ጥቅም ላይ ዋለ ማለት አይደለም ጥቅም ላይ ካልሆነ በስተቀር ዴፕሪሲዬሽን አይመዘገብ ማለት ግን አይደለም ጥቅም ላይ ባይውልም ዴፕሪሲዬሽን ይመዘገባል ጥቅም ላይ ያልዋለ ማለት አሴቱ አክቲቪቲ ምንም ስለሌለው የምንመዘግበው ዴፕሪሲዬሽን ኤክስፔንስ እንት ነው 0 ይሆናል ማለት ይሄ የማኔጅመንቶችን ኤፊሺየንሲ ሜዠር የምናደርግበት አንዱ ሜካኒዝም ነው ማለት ነው እስቲ እንቀጥል An entity owns a fleet of company cars okay and executive vehicles and has other property and equipment in order to service the fleet አደለከ collection of cars ምን ይባላል fleet ተብሎ ይጠራል ስለዚህ ብዙዎች መኪኖች ስብስብ አለው it decided to revalue some of its property plant and equipment which one of the following option complies with IAS 16 ነው የሚለው አሁን revaluation ሊሰራ revaluation በሚሰራበት ሰዓት ሰዎች ምኖች አሉት እዚህ ጋር መኪኖች አሉት እንደገና ደግሞ ምኖች አሉ executive vehicles አሉን and other property PPEዎች አሉት እዚህ ፍሊት ውስጥ ስለዚህ ሶስት አይነት አሴቶች አሉን car executive vehicle እና PPE ነገር ግን አሴት ካምፓኒው እቺ APPዋን ብቻ ለብቻ ማለት car እና executive vehicle ያለውን ሳያደርግ ለብቻው PPE ሊያደርግ ነው ስለዚህ የትኛው ነው እውነት የሆነው PPE ነው ይሄንን ጉዳይ ለመፍታት ወዴት እንሄዳለን ሰዎች ወደ IAS 16 እንሄዳለን IAS 16 ፓራግራፍ 36 ላይ መሄድ በቂ ነው
IAS 16 ፓራግራፍ 36 ምን ይላል መሰላችሁ? If an item is revalued, the entire class of asset to which the asset belongs should be revalued. እዚህ ጋር ያሉት ከሶስቱ አሴቶች መካከል አንዱን አሴት ሪቫልዩ ማድረግ ከፈለገ ማድረግ የሚገባው አንዱን በተናጠል ብቻ ሳይሆን ሁሉንም ያድርግ ነው የሚለው ሪቫሉዌሽን IAS 16 36ኛው አንቀጽ ላይ ሄዳችሁ ማየት ትችላላችሁ። ስለ ሪቫሉዌሽን የሚያወራበት ላይ በመንመለከትበት ሰዓት if an item is revalued አንዱ አይተም ሪቫልዩ መደረግ ካለበት the entire class of asset to which the asset belongs should be revalued ይላል። ስለዚህ ሁሉም አሴቶች ናቸው መደረግ ያለባቸው የሚል ህግ አለ። ይሄንን ተመርኩዘን ወደ ጥያቄያችን ስንመጣ A revalue only one half of each class of property and equipment አይሆንም። B revalue only those part of the fleet that have increased in value አይደለም። C revalue an entire class of PPE and property plant and equipment. D revalue only cars and not the executive vehicle ሲል መልሱ ምንድነው የሚሆነው? revalue the entire class of PPE. Okay መልሳችን revalue አድርጉ ሁሉንም አድርጉ the entire class of asset with asset belong should be revalue ስለዚህ ሁሉንም አሴት ነው revalue የምናደርገው ስለዚህ የበለጠ ዲቴይል መረጃ ይሄኛውን IAS 16 ፓራግራፍ 30 ወይንም አርቲክል 36 ማየት በቂ ነው ኦኬ ሲ ሶስተኛ an entity operates a chain of hotel and is proposing to stop depreciating the hotel equipment and expense the cost of replacement each year the entity should ይላል So, an entity operates a chain of hotel and is proposed to stop depreciating the hotel equipment and ማቆም ፈለገ ምኑን hotel equipmentዎቹን stop depreciating the hotel equipment and expense the cost of replacement each year. The entity should A. Not capitalize a group of assets and expense them. No. ምክንያቱም depreciate ማድረጉን ነው እንጂ ያቆመው ከዛ ሪፕሌስ የምናደርግበትን ኮስት ደግሞ ካፒታላይዝ ማድረግ ሲገባው ኤክስፔንስ ማድረግ ነው የጀመረው ራይት ስቶፕ የኮስት ኦፍ ሪፕሌስመንቱን ኤክስፔንስ ማድረግ አደረገ ሪስቴት የምናደርግበት ሪፕሌስ ለማድረግ የምንጠቀምበት ዋጋ ኤክስፔንስ አደረገው ማለት ኤክስፔንስ ማድረግ አቆመ ስቶፕ ነው ማድረግ and expense stop expense of cost of replacement the entity should ስለዚህ depreciate ማድረግ አቆመ ማለት ምን ማለት ነው ከዚህ በኋላ depreciate ያደርጋቸው ነገር ግን የሪፕሌስመንት ኮስታቸውን ኤክስፔንስ ያደርግ የነበረው ነገር አቆመ ነው ኤክስፔንስ ማድረግ ካቆመ indirectly speaking ምን ማድረግ ጀምሯል ማለት ነው ካፒታላይዝ ማድረግ ጀምሯል ማለት ስለዚህ ለዚህ ጥያቄ መልስ የሚሆነው ካፒታላይዝ ያደርጋቸዋል ግን ካፒታላይዝ ያደረጋቸው ነገሮች ግን ምን ያደርጋቸው depreciate ማድረግ አቁሟል ስለዚህ not capitalized group of asset አይደለም capitalize ያድርግ ነው ስለዚህ ይሄ አይሆንም ሲናዲንስ በመንመለከትበት ሰዓት capitalized group of asset capital of all of asset ይላል ነገር ግን depreciation ያቁማል እንጂ capitalize ማድረግ ማለት ኤክስፔንስ ማድረጉን ስላቆመ ኤክስፔንስ መደረግ የሌለበትን ነገር ደግሞ ምን ብለን እንጠራዋለን ምን ብለን እናስበዋለን ካፒታላይዝ ያደረገው ነው ብለን ነው የምናስበውና ስለዚህ መልሳችን capitalize all asset with a useful life more than 1 year and depreciate them የሚለው መልስ ይሆናል ማለት ነው ኦኬ capitalize all asset with a useful life of more than 1 year and depreciate An entity has a policy of revaluing its PPE. An asset cost 5 million on January 1 and has a useful life of 5 years depreciated on a straight line base to a zero residual value. The value of the asset at 31st December 28 was 3.8 million. The fall in value will be accounted for as follows ነው የሚለው እንዴት አድርገን ነው አካውንት የምናደርገው look አሴቱ መጀመሪያ ኮስቱን በመንመለከትበት ሰዓት የአሴቱ ኮስት ስንት ሚሊዮን ነበር 5 ሚሊዮን ነው ዩዝፉል ላይፉ ደግሞ የአሴቱ ስንት አመት ነው 5 አመት ነበር and salvage value is how much 0 ይሄ አሴት annual depreciation እንስራ ብንል በስትሬት ላይን 5 ሚሊዮን ሲቀነስ salvage value 0 ዩዝፉል ላይፉ 5 ከሆነ each year annual depreciation expense ስንት ይመጣል 1 ሚሊዮን ብር ነው አሁን ይህ አሴት ምን አደረገ ነው የሚላችሁ
useful life of 5 years is depreciation on a straight line to a zero residual value. The value of the asset at December 31st December 2008 ማለት ከአንድ አመት በኋላ January 1st 2008 ነበር የተገዛው አሁን ዴፕሪሺየት የምናደርገው ደግሞ አንድ አመት ሰርፍ ካደረገ ነው ስለዚህ አንድ አመት ካደረገ የአንድ አመቷ በአንድ ስናበዛ ስንት መጣለች 1 ሚሊዮን ብር ነው ነገር ግን እዚህ ጋር መተን ኬሪንግ አማውንቱን ካልኩሌት ብናረግ at the end of the first year ኮስታችን ስንት ሚሊዮን ብር ነው 5 ሚሊዮን ብር ነው የአንድ አመት ደግሞ የተጠራቀመ የርጅና ቅናሽ ስንት አለው 1 ሚሊዮን 5 ሚሊዮን ሲቀነስ 1 ሚሊዮን ስንት ይመጣል 4 ሚሊዮን 4 ሚሊዮኑ ምንድነው ኬሪንግ አማውንት ነው ኦኬ የአሴቱ ኬሪንግ አማውንት ነው ነገር ግን የአሴቱ ኬሪንግ አማውንት 4 ሚሊዮን ሆኖ ይያለ value of current አሁናዊ የገበያ ዋጋው ግን ሄደን በመንታይበት ስንት ሆነ 3.8 ሚሊዮን ብር ሆነ ኦኬ 3.8 ሚሊዮን ይሄ 3.8 ሚሊዮን ከሆነ እንዴት አድርገን መዘግበዋለን ነው ጥያቄው right so ይሄኛው ፎል value መውረዱ ወይንም የዋጋ መሰበሩን ወይንም የዋጋ ዝቅጥ መቀነሱን የ200,000 ብር የዋጋ ልዩነት አለው right ይሄ ማለት ደግሞ የተጠራቀመ የዋጋ ዝቅ ማለት ኦኬ ይሄ ማለት ኦሬዲ ቫልዩ ቀንሶብናል በ200,000 ብር ያክል ዋጋው ቀንሷል በ200,000 ብር መቀነሱ ምን ማድረግ እንችላለን ይሄ decrease okay a decrease arising as a result of revaluation should be recognized as an expense okay እዚህ ጋር በዴፕሪሲዬሽኑ የተነሳ የመጣ ቅናሽ ስለሆነ a decrease arising as a result of revaluation ከሆነ እንደ ኤክስፔንስ ነው የሚታየውና እንደ ኤክስፔንስ ከታየ ደግሞ it should be charged as to income statement ወይንም PL statement ላይ ይሄዳል ማለት ነው ሁሉ ጊዜ የሪቫሉዌሽን ሎስ are recognized in the income statement okay ሁሉ ጊዜ ሪቫሉዌሽን ሎስ ካለ ምን ላይ ይጻፋል ማለት ነው income statement ላይ ነው as you may know depreciation ሜት ነው የሚጻፈው income statement ላይ ነው ስለዚህ እንዴት አድርጎ ይመዘግባል ስንል depreciation-ን 1 ሚሊዮን ብሯን የአንድ አመትንም ሆነ የቫልዩ ደግሞ ፎል ማድረጉ ወይንም መውረዱ 200,000 ብሩ ሁለቱም ሜት ውስጥ ይመዘገባሉ ማለት ነው income statement ላይ ነው ይሄም IAS 16 ላይ ዲቴይል የሆነ የተቀመጠ ነገር አለ only exception የvalue መውረድ መውደቅ income statement ውስጥ ላይ መዘገብ የሚችለው መቼ ነው በፊት revaluation surplus ካለ ብቻ ነው ኦኬ revaluation surplus ከዚህ ቀደም ተመዝግቦ እንደሆነ ብቻ የዛን ጊዜ ምን ውስጥ ይገባል ኢኩዊቲ ላይ ይመዘገባል ያ ነገር በሌለበት ሁኔታ ግን ዝም ብለን ቀጥታ ሄደን depreciate አድርጎ ከዛ ማርኬት ቫልዩ በሚሰራበት ሰዓት ሪቫሉዌሽን ስናሰራ የአሴቱ ዋጋ በጣም ወርዶ ከተሰበረ የዛን ጊዜ ፎል ኢን ቫልዩን ወይንም ይሄ ሪቫሉዌሽን ዲክሪዝ የሚያደርገው ከሆነ ሪቫሉዌሽን ሎሱን ምን ውስጥ እንመዘግበዋለን ኢንካም ስቴትመንት ውስጥ ነው ከዚህ ቀደም ግን ሪቫሉዌሽን ሰርተን ከነበረና እዛ ጋር ሰርፍለስ ካለ ግን ያ ሰርፍለስ ስላለ እስከሚጣጣ ኦፍሴት አድርጎ እስከሚጨርስ ድረስ ኢኩዊቲ ውስጥ እንመዘግባለን ስለዚህ ለዚህ መልሳችን ማን ይሆናል ማለት ነው ሰዎች ኤ ትክክለኛው መልስ ይሆናል ማለት እዚህ ጋር ኤ ትክክለኛው መልስ ነው ማለት ነው ኦኬ እንቀጥል እስቲ Okay, ደግሞ an entity manufactures component for the car industry and use self-made tool which is continually develops. Cost of tooling are depreciated over 4 years and the tools are manufactured in one factory where 4% of the space is allocated to development. The factory depreciation charge should be be allocated on the base of 4% per annum and added to the cost of tooling. B not be allocated on the cost of tooling ይሄ አይሆንም ምንድነው የሚላሽ ካምፓኒው እየሰራ ነው ኮምፖነንቶችን የካር ኢንዳስትሪ ውስጥ ያለ ነው እና የራሱን የሆነ ሜዲ ያደረጋቸው ቱሎች አሉ ራሱ በራሱ ዴቨሎፕ የሚያደርጋቸው ኮስት ኦፍ ቱሊንጎቹ እነኚህ እቃዎችን የሚሰሩበት ማሽን በአራት አመት ዴፕሪሺየት ያደርጋል በአራት አመት እድሜ ዴፕሪሺየት ያደርጋል and the tools are manufactured in one factory where 4% of the space ብቻ ነው allocate to the development ሌላው 96% of space ከዴቨሎፕመንቱ ጋር የሚያገናኘው ነገር የለም ከዴቨሎፕመንቱ ጋር የሚያገናኘው ካለነ የአሴቱ ኮስት አይደለም ማለት የአሴቱ ኮስት ካልሆነ ደግሞ ዴፕሪሺየት ልናደርገው አንችልም ስለዚህ የዚች ስፔስ 4% ብቻ ነው ለዴቨሎፕመንቱ ወይንም ቱሉን ለማበልጸጊያ ወይንም ቱሉን ለመስሪያ የሚያገለግለው ስለሆነ ስንት ፐርሰንቱ ነው ዴፕሪሺየት ማድረግ ያለበት ነው የሚላችሁ
A be allocated on the base of 4% per annum ይሄ ልክ ነው ምክንያቱም 4% ብቻ ነው አስተዋጽኦ ያደረገውና ለዴቨሎፕመንቱ እንደ ኮስትም ካፒታላይዝ አድርገን ምን መዘገበው በኋላ ላይ ደግሞ with the passage of time through usage ምን ያደረገ የሚሄደው ኮስቱን አሎኬት የምናደርግበት ዴፕሪሺየት አድርገን የምናሳየው የ4 አመቷን ነው be allocated on base of ምንም ፐርሰንት ስላልተሰጠን 1% የምንጠቀምበት ምክንያት የለም be allocated on the base of value of the tool compared with the factory of output no እዚህ ጋር ኮንትሪቢዩሽን ያደረገችው 4% በመሆኑ የተነሳ 4% ብቻ እንወስዳለን ሶ አምስተኛ መልስ A ይሆናል ማለት ስኪኒድ IAS 16 require a revaluation surplus resulting from initial revaluation of PPE to be treated in one of the following ways okay initial revaluation certain ቀጥታ revaluation surplus ካለ ነው ነገር ግን ሌላ አይነት ትሪትመንት ደግሞ አለ የጥያቄ ልጠይቅ የሚችለው ኢኒሻል ሪቫሉዌሽን ላይ ሪቫሉዌሽን ሰርፕለስ ሰርተን ሁለተኛ ሪቫሉዌሽን በመናደርግበት ሰዓት ሎስ በሚመጣበት ሰዓት እንዴት አካውንት እናደርገዋለን ነው የሚለው ሁሉ ጊዜ ሪቫሉዌሽን ጌን ወይንም ሪቫሉዌሽን ሰርፕለስ ኢኒሻል ሪኮግኒሽን ላይ ሁሉ ጊዜ የሚመዘገበው ኢኩዊቲ ውስጥ ነው revaluation gains are recognized in equity unless they reverse revaluation loss on the same asset that was previously recognized in the income statement. So, initial revaluation ላይ PPEዎች ሁሉ ጊዜ revaluation surplus ካስገኙ መጀመሪያ የሚመዘገቡት revaluation surplus ዴቢት አረግ አሴቱን እናረጋውና ክሬት የምናረጋው ኦኬ ኢኩዊቲ ላይ ይሆናል ነገር ግን ይሄ ሲቹዌሽን ምን ይሆናል ሪቨርስ ለማድረግ ከሆነ ሪቫሉዌሽን ሎሱን ከሆነ ግን ምን ላይ እንመዘግባለን ኢንካም ስቴትመንት ላይ እዚህ ጋር ግን ኢኒሻል ሪቫሉዌሽን ስለሆነ ይሄን ሪቫሉዌሽን ሰርፕለስ ውስጥ እንመዘግባለን ኢኩዊቲ ውስጥ እንመዘግባለን ስለዚህ መልሳችን ሲ ይሆናል ህግ ስለሆነ ህጉን ነው ይሄንን ሄዳችሁ ማየት ትችላላችሁ ማንበብ ምንም የሚያስጠንትን የሚል ነገር አይደለም ሶ ይሄኛውን IAS 16 ስታንዳርድ ስለሆነ ሄዳችሁ ማንበብ ትችላላችሁ ኦኬ ሰባተኛ an asset is purchased for 3000 ብር the estimated residual value at the purchase was 300 and it has a useful life of 9 years so the cost of the asset is 3000 ኢትዮጵያ ብር and the residual value is 300 and the useful life of 9 years here 9 ዓመት አለ useful life the entity uses straight line method of depreciation the estimated useful life does not change until the beginning of the year 4 when the residual value is expected to be 3x600 የሚላች so ይሄንን ቀደም እንደሰራ ነው አሁንም periodic revision of depreciation ነው ሪቫይዝ ተደርጓል ምን ይመጣል ሁሉ ጊዜ እንደዚህ አይነት ጥያቄዎች በሚሰጣቸው ሰዓት መጀመሪያ ሙሉን depreciation እንሰራለን ተቀየረ አልተቀየረ ሳለ የሙሉ አመቱን እንሰራለን ይሄ ማለት ኮስት ሲቀነስ ሳሊቬጅ ቫልዩ ይሄ ማለት 3000 ሲቀነስ 300 ሲካፈል ለ9 አድርገን እንሰራለን which is equal to 2700 ሲካፈል ለ9 ስንት ይመጣል ማለት ነው 300 annual ወይንም yearly depreciationአችን ስንት ነው ማለት ነው 300 ከዛ ምንድነው የሚላችሁ at the beginning of year 4 ስለዚህ 0 ነበረን እዚህ ጋር ደግሞ ስንት ነበረ 9 ስለዚህ ሶስተኛ አመት ላይ መጥቶ at the end of third year ወይንም at the beginning of fourth year ለማለት የ3 አመት accumulated depreciation መዝግቡለት ይያለ ነው 300 የአንድ አመት ከሆነ የ3 አመቱ depreciation ስንት ይመጣል ማለት ነው 900 ይመጣል 900ን ከመዘገባችሁ በኋላ አሁን ወደ ሪቪዥኑ እንሄዳለን ምን አለ the estimate of useful life does not change ስለዚህ ስንት አመት ነው የሚቀረን እዚህ ጋር 6 አመት እንዳለ ይሆናል ነገር ግን residual value ቀየረ ነው የሚለው ሶ ከዚህ ሶስተኛ አመት ላይ በፊት ኮስት ብላችሁ የጠራች 3000 0 አመት ላይ ነበር አሁን ግን ሶስተኛ አመት መጨረሻ ወይንም ቢጊኒንግ ላይ carrying amount ነው የምንሰራው carrying amount ደግሞ የምንወስደው 900 ነው ከዚህ በኋላ ለነኚህ ወደፊት ላሉት ለ6 አመታት ኮስት አድርጋችሁ የምትወስዱት ሶስተኛ አመት ላይ ካልኩሌት ያደረጋችሁት ከኮስቱ ላይ accumulated depreciation የቀነሳችሁት ምን ይሆናል carrying amountን እዚህ ያልሰራው ይሄ accumulated ነው carrying amount at the end of third year ስንት ነው የሚሆነው ኮስት ሲቀነስ accumulated depreciation okay accumulated depreciation ኮስታችን ስንት ነበረ 3000 ሲቀነስ የ3 አመቱ depreciation ስንት መጥቷል ሰዎች 900
ስለዚህ ከ3000 ላይ 900 ስንቀንስ እንት ይመጣል 2100 ይሄ ኬሪንግ አማውንት የስንት አመት የ3 አመት ስለዚህ እቺ ጋር ኬሪንግ አማውንት ብለን ምን ወስዳ ስንት ነው 2100 ይሄ 2100 ለሚቀጥሉ 6 አመታት ምን ሆኖ ያገለግላል እንደ ኮስት ሆኖ ያገለግላል ስለዚህ ሪቪዥን ያስፈልጋል ወይ አዲሱ ኒው ዴፕሪሲዬሽን አኑዋል ዴፕሪሲዬሽን ኤክስፔንሳችን ታዲያ ምንድነው የሚሆነው ሶስተኛ አመት ላይ ያገኘነው ኬሪንግ አማውንት እንደ ኮስት የተጠቀምነው ሲቀነስ አዲስ ሳሊቬጅ ቫልዩ መጥቷል ብሏቸዋል ሳሊቬጅ ቫልዩ ስንት ነው 600 ሲካፈል የዩዝፉል ላይፍ ቼንጅ አለ የለም ዩዝፉል ላይፉ ግን እንደ ቀድሙ 9 አይሆንም አሁን አሴቱ ተጠቅመን የሚቀረን ስንት አመት ነው 6 አመት ነው ስለዚህ እንደዚህ አድርገን እንሰራለን ማለት ስለዚህ ኬሪንግ አማውንት at the end of third year ስንት መጥቷል 2100 ሲቀነስ 600 ሲካፈል ለ6 እናደርገዋለን ይሄንን ስታረጉት የሚታመጡት ይሄ ስንት ይመጣል 2100 ሲቀነስ 600 1500 ሲካፈል ለ6 እናረጋው ስንት ይመጣል 250 ይመጣል 250 ስለዚህ አዲሱ ዴፕሪሲዬሽን ኤክስፔንሳችን ስንት ይመጣል ማለት ነው 250 ትመጣለች ማለት ነው በእንደዚህ አይነት መንገድ እንሰራለን ኦኬ እንቀጥል እስቲ ኦኬ an entity construct a machine for its own use construction is started on January 1 2009 and is completed on March 1 2009 the machine is installed on 1 April 2009 and the entity doesn't begin using the machine until 1 May 2009 አሁን ማሽኑ ስራ የተጀመረው ነው ጥያቄያችሁ ስራ የተጀመረው 1st January ማሽኑን መገንባት ኮንስትራክት ማድረግ የጀመረው መቼ ነው 1st January 2009 ነው መቼ ያለቀ ማርች 1st 2009 ሁለት አመት ነው የፈጀበት ማለት ነው አይደለ ነው ሁለት ወር ጃንዋሪ ፌብሩዋሪ ማርች ጃንዋሪ ፌብሩዋሪ ማርች ሁለት ወር ጨርሶ ተጠናቀቀ the machine is installed on 1st April 2009 and the entity doesn't begin using the machine until 1 May ስለዚህ መቼ ነው የተጠናቀቀው ማርች ከዛ ማሽኑ ተተክሎ 1st April አበለጸግነው ሰራነውና April 1 2000 ላይ ምን አደረግነው ስራ ውስጥ አስገባነው the entity doesn't begin using the machine ግን እስከ ሜይ ድረስ መጠቀም አልጀመረም መቼ ነው ታዳ ዴፕሪሲዬሽን የሚጀምረው ስንል ባለቀበት ኢንስቶል የተደረገበት ቀን አፕሪል 2009 ወይንስ ማሽኑ ወደ ስራ የገባበት ስንል ሁሉ ጊዜ ማሽኑ ምን ላረገበት ሬዲ ለሆነበት ጊዜ ድረስ ብለናል ቀደም ባይስ ቀደም ብለናል ባይስ 16 depreciation begins when the asset is available for use the asset is available for what for use and continues okay continues until ምንድን the asset is derecognized the asset is ምንድን derecognized even if ምንድን ነው የሚለው even if it is ምን idle የሚል ህግ አለ IAS 16 ላይ ሄዳችሁ ማንበብ ትችላላችሁ ስለዚህ the entity should begin when the asset is available depreciation usually begins when the asset is available for use የሆነው መቼ ነው ኢንስቶል ተደርጎ ያለቀበት አፕሪል 1 2009 ነው ይሄ እስከ ሜይ ድረስ ካልተደረገ ዴፕሪሲዬሽን አይመዘገብም ዴፕሪሲዬሽን ይመዘገባል ግን ምንድነው ተክላችሁ ለምን ይሄን ያህል ጊዜ ያዘገያችሁ ብለን የማኔጅመንቶቹ ውጤታማ እንዳልሆኑ የምናሳብቅበት የምንናገርበት ሁኔታ ይፈጠራል ማለት ስለዚህ ዴፕሪሲዬሽኑ ምን ያደርጋል ማለት ነው የሚመዘገበው ከአፕሪል 1 2009 ጀምሮ ነው ማለት ኦኬ so the answer will be 1st April 2009 ስለዚህ አሴቱ ምን ሲሆን available for use ሲሆን ነው እንጂ ወደ ስራ የተገባበት ጊዜ ላይ አይደለም ማለት ነው ብራቮ እንቀጥል Multipart has purchased a budget airline and is discussing the way in which it should be depreciated the aircraft as aircraft have ምንድነው ይሄ ደግሞ ኮምፖዚት ምንለው ነገር ሲግኒፊካንት ፓርት ያላቸው የሌላቸው የሚል ነገር አለ አሁንም IAS 16 ነው ይሄ የሚያወራው
Okay, multi-part has purchased a budget airline and is discussing the way in which it should be depreciate the aircraft as aircraft have አሁን የተለያየ ፓርት ነው ኤርክራፍት አለ ኤርክራፍቱ ስንት አመት አለው 10 አመት አለው የአውሮፕላኑ ኢንጂን ደግሞ ለብቻው ስንት አመት አለው 7 አመት አለው የአውሮፕላኑ ጎማዎቹ ደግሞ ስንት አመት አላቸው 18 ወራት ያገለግላል So እንዴት አድርገን ነው ታዳ እንደዚህ ምናረ The aircraft should be depreciated on a straight line base over ይላል over ምንድን አሁን እያንዳንዱ ፓርቶችን በመንመለከትበት ሰዓት IAS 16 ምን የሚል ነገር አለ መሰላችሁ depreciation of a significant part ብሎ የሚጠራቸዋል significant part እዚህ ጋር እንደምታዩት የአውሮፕላኑ ወሳኝ ፓርት ናቸው አውሮፕላኑ ራሱ አለ ሞተሩ አለ ጎማው አለ አውሮፕላኑ ያለነኝ ነገር ምንም ነው ወሳኝ ፓርት ናቸው ስለዚህ they are called what significant part ናቸው significant parቶች ደግሞ ከሆኑ okay when the part of each part is significant ማለት ነው okay when the cost of each part is significant ማለት የታይሮ significant ነው የኢንጂኑ significant ነው የኤርክራፍቱ ራሱ ምንድነው significant ነው በዚህ ጊዜ ይላል okay in relation to the total cost of the item significant ብለን ምንጠራው where there is a case each of those parts must be depreciated separately ነው የሚለው ጉን ሳነብላችሁ some asset may comprise more than one significant part that is where the cost of each part is significant in relation to the total cost of the item where this is the case each of those parts must be depreciated separately over their own individual useful life ነው የሚለው ኦኬ እያንዳንዱ ፓርቶች ሲግኒፊካንት ከሆኑ ከቶታል ኮስቱ ጋር ሲነጻጸር ሲግኒፊካንት ሆነው ከተገኙ እነኚህ ሲግኒፊካንት የሆኑትን ፓርቶች በራሳቸው ዩዝፉል ላይፍ ዴፕሪሺየት እንዲያደርጉ አድርጉ ነው የሚለው እዚህ ጋር እንደምናየው ኤርክራፍቱ ሲግኒፊካንት ነው ኦኬ እንደምናየው ኤርክራፍቱ have a lifetime of 10 years engine life have 7 years okay 7 years tire have 1.8 ስለዚህ ሁሉ ምንድነው ሲግኒፊካንት ከሆኑ እያንዳንዱ ሲግኒፊካንት የሆኑ ፓርቶች ሴፓሬትሊ በራሳቸው ባላቸው ዩዝፉል ላይፍ ዴፕሪሺየት ያርጉ ነው ያ ማለት 1.5 ሶስቱም ዴፕሪሺየት ያረጋሉ ሶስቱም ዴፕሪሺየት ሲያረጉ በአማካይ በመናምን ሳይሆን ሶስቱም ባላቸው ዩዝፉል ላይፍ ነው ያ ማለት ኤርክራፍቱ በ10 አመት ዴፕሪሺየት ያረጋል ኢንጂኑ በ7 አመት ጎማው ደግሞ በ1.6 ወር ወይንም 1 አመት ከ6 ወር ዴፕሪሺየት ያ ማለት 7 years useful life of the engine አይደለም የሚለው 1.5 year 1.5 ማለት 18 ወራ 12 ወር ከ6 እንደገና ስለሆነ 12 ወሩ 1 አመት ነው 6 ወሩ ግማሽ ስለሆነ 1.5 and 10 years useful life ስለዚህ መልሳችን እሱ ይሆናል ማለት ኦኬ እሱ ይሆናል so ለየብቻ ነው ዴፕሪሺየት የምናደርገው ማለት ነው እንቀጥል which of the following is not a principal issue in accounting for property plant and equipment የትኛው ነው ልክ ያለው ነው ማለት ስለ አካውንቲንግ ስለ IAS 16 accounting for property and equipment በመናወራበት ሰዓት ብዙም የማይመለከተው ነገር ወይ ዋናው ኢሹ እሱን ያልሆነው የትኛው ነው recognition of asset ግድ ነው ምክንያቱም ስለ እያንዳንዱ ስታንዳርዶች ስናወራ ምን አለው recognition አለ measurement አለ presentation አለው disclosure አለ ስለዚህ recognition ትልቁ ቦታ የሚይዝ ነው ሁለተኛው determination of carrying amount ይላል yes carrying amount ለdepreciation calculation ለምናምን ለinitial subsequent measurement ላይ ወሳኝነት አለው c determination of fair value የመስራት ጉዳይ የለም ኦኬ fair value calculate የማድረግ እዚህ IAS 16 ላይ በመናወራበት ሰዓት ስለ fair value calculation ምንም አይነት calculation አይሰራ depreciation charge ግድ ነው አለ impairment loss በደንብ ነው ያለው ስለዚህ IAS 16 ላይ የማይሆነው ጉዳይ ወይንም ኮንሰርን የማይሆነው ነገር ማን ነው determination of fair value ሆኖ ያልፋል ማለት ነው እንቀጥል እስቲ ይሄ ደግሞ IAS 16 ላይ ከሚገኙት አንደኛው ሁሉ ጊዜ ስለ ስታንዳርድ ስናወራ ምን አለ ስኮፕ አለ ሰዎች ከዛ ዴፊኒሽን አለ ከዛ presentation አለ no recognition ከዛ measurement ከዛ presentation እና disclosure ነው ስለዚህ አንዳንድ ጊዜ አሻሚ ቃላቶች ካሉ አሻሚ ቃላቶች ምን መደረግ አለባቸው
ዲፋይን መደረግ አለባቸው ስለዚህ በአይኤስ 16 ዴፊኒሽን ከተሰጣቸው ነገሮች አንዱ እዚህ ውስጥ ከሚጠቀሰው የዴፊኒሽን ምን ይላል the dash of an asset is the estimated amount that an entity would currently obtain from disposal of the asset after deducting the estimated cost of disposal if the asset were already of the age and in condition expected at the end of it is useful life በአሴቱ useful life የምናገኘው value ምን ተብሎ ይጠራል በዩኤስ ጋፕ residual value ልክ እዚህ ጋር እንደዛ ሁሉ በዩኤስ ጋፕ the value that you obtain by the asset estimated useful life by the end of the asset estimated useful life እንዳላችሁ ሁሉ ይሄ ደግሞ አሴቱን ዲስፖዝ ብናደርገው ከባላንስ ሺት ላይ ሪኮግናይዝ ብናደርግ አሴቱ የነበረውን ዋጋ ይዞ የሚነሳ ከሆነ ባላንስ ሺት ላይ ባለው ዋጋ ያን ዋጋ ምን ብለን እንጠራዋለን residual value ብለን እንጠራዋለን ስለዚህ የ11ኛ መልስ ምንድነው residual value ይሆናል ማለት እንቀጥል እስቲ which of the following is not an example of attributable costs an example of unattributable costs okay የትኛው ነው attributable costs ብለን የምንጠራው ያ ማለት is not an example of attributable cost ማለት the cost that is not a part of what a PPE ማለት example of costs that are not cost of PPE ማለት which one of the following is not a cost of PPE ያላችሁ ነው is not an example of directly attributable cost ነው ማለት በሌላ አነጋገር የPPE cost ያልሆነው እነማን ናቸው ስንል የኮስት ኦፍ PPE ካልሆኑት መካከል አንደኛው የኮስት ኦፍ PPE ያልሆነው cost of opening a new facility okay cost of opening a new facility አይሆንም ሁለተኛ cost ተብሎ የማይጠራው cost of introducing a new product or service okay cost of introducing a new product or service okay or service ሶስተኛ cost ላይ ሆነ የሚችለው cost of conducting a business okay cost of conducting a business in a new location cost of conducting a business in a new location okay ሌላኛው የማይሆነው administrative and other general overhead costs እነኚህ ሁሉ ነገሮች ኮስት ሳይሆን ስለዚህ እዚህ ጋር ከተቀስኩላችሁ መካከል ያለው አንዱ መልስ ነው የሚሆነው a የትኛው ነው cost of PPE ያልሆነው ነው የሚለው a cost of employee benefit arising directly from the construction work issued from item እሱ ይሆናል ማለት ይሆናል ስላችሁ የcost of PPE ነው ማለቴ ነው ስለዚህ ለዚህ መልስ አይሆንም b cost of site preparation ራሱ የcost of PPE ነው ስለዚህ ለዚህ ጥያቄ መልስ አይሆንም ይካተታል ማለቴ ነው cost of PPE ውስጥ ይካተታል ለዚህ ጥያቄ አይሆንም c cost of conducting a business in new location or with a new class of customer ይሄኛው ትክክለኛ መልስ ነው ምክንያቱም attributable cost ወይንም ደግሞ cost of PPE ያልሆነው እሱ ነው ማለት ነው initial delivery and handling cost አይሆንም professional fee አይሆንም ስለዚህ መልሳችን ማን ይሆናል C ሆኖ ያልፋል ማለት ነው ብራቮ እንቀጥል ብሩክ ያምቦ company purchased equipment Brook Yambo company purchased equipment on January 1 2009 at a total invoice cost of ምንድነው አለ ኮስቱ የአሴቱ ኮስት እንት ብር ነው አለ 400,000 ብር ነው the equipment has an estimated salvage value the salvage value of the asset is 10,000 okay and its estimated useful life is 5 years the amount of accumulated depreciation at December 31 2009 10 if the straight line method depreciation is used የተባለች how much is the ምንድን accumulated depreciation okay ይሄንን ለመስራት straight line depreciation ስለሆነ ቀላል ነው straight line depreciation ላይ ምንድነው የምናደርገው cost ሲቀነስ salvage value ሲካፈል ለምንድነው የምናደርገው ለuseful life ታዲያ ይሄ ከሆነ how much is our cost 400,000 ብር ሲቀነስ how much is our salvage value 10,000 ብር ሲካፈል useful life is how much 5 ይሄ ስንት ይመጣል 390 ይመጣል 390,000 ሲካፈል ለ5 ስንት ይመጣል 7 ጊዜ 40 ከዛ ስንት ነው የምናመጣው ማለት ነው 78,000 ይመጣል 78,000 ምንድነው annual depreciation ነው ነገር ግን እዚህ ጋር ጃንዋሪ ነው አይደል ቀኑ እንደዚህ አድርገን ብንጽፍ እዚህ ጋር ጃንዋሪ 1 09 አለን ከዛ ማን ይመጣል እዚህ ጋር
ዲሴምበር 31 09 ከዛ ማን አለን ዲሴምበር 31 ማን 2010 አለ ከዚህ እስከዚህ አንድ ከዚህ እስከዚህ ስንት አመት ሁለት ስለ ዲሴምበር 31 2010 ላይ ፈልጉ ስላለን accumulated depreciation ለስንት አመት ለሁለት አመት በስትሬት ላይን የምንመዘግበው ዴፕሪሲዬሽን አመት ከአመት ልዩነት የለውም ስለዚህ አምስቱም አመት የምንመዘግበው ዴፕሪሲዬሽን ተመሳሳይ ነው ግን እኛ እዚህ ጋር የተጠየቅነው የሁለት አመት ስለሆነ ሁለት ሲባዛ በ78000 ስናረጋው ስንት ይመጣል ማለት ነው 156000 የaccumulated depreciation amount 156000 ሆኖ ያልፋል ማለት ነው መልካም እስካሁን ድረስ ያለው ነገር ግልጽ ይሆንላችሁ ይመስለኛል የተወሰነ ነጥብ ስለ IAS 16 ስለ PPE የተወሰነ ነገሮችን የምታቁ ያሳወቃችሁ ይመስለኛል እስቲ እንቀጥል XYZ company ለ14ኛ ጥያቄ XYZ company purchased a piece of equipment on January 1 2010 the equipment cost ስንት ነው equipment 60000 ብር ነው and has estimated useful life of how much 8 አመት አለ and a salvage value of what 8000 ብር What was the depreciation expense for the asset for 2011 under the double declining balance method by the way ካሉት አራቱ depreciation መንገዶች መካከል straight line activity ወይንም units of output ወይንም production double declining balance እና the sum of the years digit method መካከል የትኛው ሜትር ነው ዩኒክ የሆነው ስንል double declining balance ነው double declining balance ብቸኛው የዴፕሪሲዬሽን መንገድ ነው ምንንም የማይጠቀም salvage value የማይጠቀም በdouble declining balance depreciation expense በመንሰራበት ሰዓት ሁለት መንገዶችን እንሄዳለን አንደኛ straight line rate calculate እናደርጋለን straight line rate one calculate የምናደርገው ሁሉ ጊዜ 100% ሲካፈል ለምን አድርገን ነው ለዩዝፉል ላይፋችን አድርገን ነው በዚህ ኬስ ታዲያ ስንት አመት ነው ያሴቱ ዩዝፉል ላይፍ 100% ሲካፈል ያሴቱ ዩዝፉል ላይፍ ስንት ነው 8 እናደርጋለን 100 ሲካፈል ለ8 በመታደርጉበት ሰዓት የሚመጣው 12.5 ይመጣል ይሄን ስትሬት ላይን ካገኛችሁ በኋላ ፎርም ስሙ ራሱ ደብል ዲክላይኒንግ ባላንስ በማለቱ የተነሳ ደብል ማለት ሁለት ማለት ነው ሁለት እጥፍ ማለት ነው ስለዚህ ደብል ዲክላይኒንግ ባላንሱን ለመስራት ምን የሚባለውን እንሰራለን ደብል ዲክላይኒንግ ባላንስ ምን እናረጋለን ሬት ካልኩሌት እናረጋለን ደብል ዲክላይኒንግ ባላንስ ሬት ምንለው 2 ሲባዛ 12.5 አድርገን የምንሰራው ነው 2 ሲባዛ 12.5 ደግሞ ስንት ይመጣል 25 ይሄን ካደረግን በኋላ በደብል ዲክላይኒንግ ባላንስ ላይ ስንሰራ የደብል ዲክላይኒንግ ባላንስ depreciation መጠን ማለት ምን ማለት ነው DDB ሬት ወይንም double declining balance ሬቷ ሲባዛ ምንድን cost ሲቀነስ ምንድን accumulated depreciation አርገን ነው የምንሰራው ወይንም book value ብለን የምንሰራው ወይንም carrying amount so ምን እናድርጋው የdouble declining balance ሬቱን አምጥተናል ስንት ብለናል 25% ሲባዛ አሁን ምን እናርግ እቺን ፎርሙላ ይዘን double declining balance depreciation for first year ብንል ምንድነው የምናደርገው 25% ሲባዛ ኮስታችን እዚህ ጋር ስንት ነው 60000 ነው የምናደርገው ከዚህ ቀደም depreciate ስላላደረገ የመጀመሪያ አመት ተመሳሳይ ይሆናል ኮስቱን ነው የምንወስደው book value ወይንም carrying amount ብለን ነው ስለዚህ የ60000 አንድ አራተኛ ስንት ብር ነው 15000 ነው depreciation for second year ግን ስንሰራ አሁንም ሬቱ 25% ነው ሲባዛ 60 ሲቀነስ ባለፈው አመት አንደኛ አመት ላይ depreciation ስለመዘገብን የአንደኛ አመት depreciation ስንት መጣለች 15000 ስለዚህ ስንት እንላለን 25% ሲባዛ 60 ሲቀነስ 15% ብር ነው 45000 ይሄንን በመሰሩበት ሰዓት ተማሪዎች የሚመጣው 11250 ብር ይመጣል ስለዚህ depreciation annual depreciation expense by double declining balance 11250 ሆና ታልፋለች ማለት ነው መልካም 15 Benin Rather company has decided to sell one of its old manufacturing machine on June 30 2017 okay the machine was purchased so the machine cost us 80000 ብር
Okay, and was depreciated on a straight line base for 10 years. So there's a useful life for that is 10 years. Assuming no salvage value, the salvage value of the asset is 0. So having this in your mind, you are if the machine was sold, because no salvage, if the machine was sold for as a decision, what was the amount of the gain or loss recorded at the time of sales? Okay, ምንድነው የተደረገው? ማሽኑ የተገዛው ጃንዋሪ ስንት ነው? ጃንዋሪ 1 2013 ላይ ነው። ልብ በሉ ጃንዋሪ እስከ ዲሴምበር 2013 1 እስከ 14 2 15 3 16 4 አመት ዴፕሪሺየት አድርጓል። ልብ በሉ ከዛ ውጪ ግን ማሽኑ ሙሉ አመት 4 አመት ያድርግ እንጂ ማሽኑ ግን የተሸጠው መቼ ነው? ጁን 30 2017 ማለት ስንት ወር ደግሞ እዚህ ጋር ሰርቷል ማለት ነው? 6 ወር ሰርቷል። ስለዚህ 4.5 አመት አገልግሏል ማለት ነው። ካገለገለ በኋላ አሴቱ ምን የተደረገው የተሸጠው ያ ማለት ከጃንዋሪ 1 2013 ዓመተ ምህረት አንስተን እስከ ጁን 30 2017 ስንቆጥር 4 አመት ከ6 ወር ይመጣል። ይሄን 4.5 የአገልግሎት ዘመኑ ነው። ነገር ግን በየአመቱ ዴፕሪሲዬሽን ምን ያህል ይመዘግባል ስንል ስትሬት ላይን ነው የተጠቀመው። ዴፕሪሲዬሽኑን ካልኩሌት እናድርግ። ዴፕሪሲዬሽኑን ታዲያ ካልኩሌት በምናደርግበት ሰዓት 80000 ኮስት ሲቀነስ ሳሊቬጅ ቫልዩ 0 ሲካፈል ዩዝፉል ላይፍ 10 አመት ስናደርግ በየአመቱ ምን ያህል ነው ዴፕሪሺየት የሚያደርገው ማለት ነው? 8000 ዴፕሪሺየት ያደርጋል ማለት ነው ወገኖቼ። ነገር ግን አኪሙሌትድ ዴፕሪሲዬሽንም አብረን ጎን ለጎን እንስራ። አኪሙሌትድ ዴፕሪሲዬሽን ወይንም የተጠራቀመው የእርጅና ቅናሽ ደግሞ ለ4 አመት ተኩል ስለሆነ 4.5 አመት ሲባዛ በየአመቱ 8000 ስለሚመዘገብ ብለን እንስራ። ይሄንን በምንመዘግብበት ሰዓት 36000 ብር እንሰራለን። 4 ጌ 8 32 የ8 ግማሽ 4 32 እና 4 36000 ይመጣል። ኦኬ ይሄንን ካደረግን በኋላ አራተኛ አመት ተኩል ላይ ወይንም 4 አመት መጨረሻ ላይ ምን መስራት አለብን? ኬሪንግ አማውንቱን እንሰራለን። ያ ማለት ጁን 30 2017 አሴቱ ዲስፖዝ የተደረገበት በሴል ዲስፖዝ የተደረገበትን ኬሪንግ አማውንት እንስራ። ኬሪንግ አማውንቱ እንደምታውቁት ኮስት ሲቀነስ ምንድነው? አኪሙሌትድ ዴፕሪሲዬሽን ኮስታችን ስንት ነው? መጀመሪያ 80000 ሲቀነስ የ4 አመት የእርጅና ቅናሽ 36000 ብር። ይሄንን በምንቀንስበት ሰዓት 80 ሲቀነስ 36 ስንት ይመጣል? 44000 ነው። 44000 ነው ኬሪንግ አማውንት። ነገር ግን አሴቱ ተሸጠ የተባለው ሴሊንግ ፕራይስ ወይንም ደግሞ ካሽ ፕሮሲዱ ያገኘነው ፕሮሲድ ከሽያጩ የተሰበሰበው ነገር ግን ስንት ነው? ፕሮሲድ ወይንም ካሽም ባይሆን ፕሮሲዱ ስንት ነው? 26000 ብር ነው። ያ ማለት ፔፐር ቫልዩ ወይንም ቡክ ቫልዩ ወይንም ኬሪንግ አማውንት 44000 ያለውን አሴት በ26000 ከሸጠን ምን አለ ነው? ሎስ አለ። ሎስ ኦፍ አማች 18000 ብር የሁለት ዲፈረንስ ማለት እዚህ ጋር እንደምትመለከቱት ኬሪንግ አማውንት 44000 የሆነውን አሴት በ26000 ብር ብንሸጠው 18000 ብር ከስራ እንደተሸጠ አድርጋችሁ። ስለዚህ እዚህ ጋርም የተጠየቃችሁ the amount of gain or loss recorded at the time of sale ስላለ መልሱ ስንት ይሆናል ማለት ነው? 8000 ብር ይሆናል ማለት ነው። 8000 ብር። ኦኬ እንቀጥል። Okay, which of the following statement is correct? Namilo. Both IFRS and GAAP permit revaluation of property and plant and equipment and intangible asset except for goodwill. No, አይደለም። GAAP አይፈቅድም revaluation ላይ IFRS ብቻ ነው permit የሚያደርገው። IFRS permit revaluation of PPE and intangible asset except for goodwill. Yes. ስለዚህ IFRS ብቻ ነው permit የሚያደርገው for goodwill. But revaluation for PPE and intangible asset ይሰራል። ስለዚህ which one of the following is correct ስለሚል IFRS ብቻ revaluation የሚፈቅደው GAAP revaluation አይፈቅድም። ሌላው IFRS ላይ ሁለት አይነት ሞዴል ነው አይደለ? ኢኒሻል ሜዠርመንት እና ሰብሲኩዌንት ሜዠርመንት አለው። ኢኒሻል ሜዠርመንት ላይ ኮስት ሞዴል ብቻ ስንጠቀም በIAS 16 ሰብሲኩዌንት ሜዠርመንት ላይ ደግሞ ሁለት ሞዴሎች አሉ። ኮስት ሞዴል እና ማን የሚባል ሪቫሉዌሽን ሞዴል የሚባል ሪቫሉዌሽን ሞዴል የሚባል አለ። እሱን እንጠቀማለን ማለት ነው። IFRS ፐርሚት ያደርጋል ያኛው ያደርግም ብለን ማለፍ እንችላለን። እሺ እንቀጥል።
Okay, Kant Enterprise purchased a truck 33000 on July 1, 2021. The truck has an estimated residual value of 3000 and an estimated useful life of 5 years or a total distance of 300 km ይላል። Okay. if 5000 አንዳንድ ጊዜ የአሴቶቹን ዩዝፉል ላይፍ በአመት ከመንገርጽ ይልቅ በሚያደርጉት አበርክቶት በሚያደርጉት አስተዋጽኦ በሚሰጡት ፐርፎርማንስ በአክቲቪቲ ፕሮዳክሽን ሌቭል ወይንም አውትፑታቸው ብናደርግ ይሻላል። ለምሳሌ የመኪናን ዩዝፉል ላይፍ ኤክስፕረስ ማድረግ በአመት ከምናደርገው ይልቅ ምን ያህል ኪሎ ሜትር እንደሚነዳ ሲሚንቶ የሚያመርት ማሽን ይሄን ያህል አመት ያገለግላል ከምንል በአገልግሎት ዘመን ውስጥ ምን ያህል ኩንታል ሲሚንቶ ወፍጮ የህል ወፍጮ ለምሳሌ 10 አመት 20 አመት ያገለግላል ከምትሉ ይልቅ ወፍጮ በ10 አመት ወይንም በ20 አመት ውስጥ ምን ያህል ዱቄት ሊፈጭ እንደሚችል ማወቅ እንደዛ ብታረጉት አንዳንድ ጊዜ የአሴቶቹን ዩዝፉል ላይፍ ቤስት ያደርጋል። ስለዚህ እዚህ ጋር ያለው ነገር እዚህ ጋር እንደዛ ነው። ሶ የአሴቱ ኮስት ተሰጥቷቸዋል። the cost of the asset is 33000 ብር and residual value is how much 3000 ብር. By the way, we can use the salvage value and residual value or the scrap value interchangeably. ተመሳሳይ ስለሆነ salvage value, residual value, scrap value ማለት አይነት ስለሆነ አንዱን ባንዱ እየቀያየር መጠቀም እንችላለን። residual value 3000 ተሰጥቷቸዋል። useful life ደግሞ ስንት አመት ነው የተሰጠን? 5 አመት። ሌላኛው ደግሞ useful life በአክቲቪቲ ስንት ተሰጥቷቸዋል? 300,000 ኪሎ ሜትር ተሰጥቶናል። right? So if 50,000 km are driven in 2020 what amount of utilization for country current December ነው የሚለው። ስለዚህ units of production በምንጠቀምበት ሰዓት ወይ units of activity በምንጠቀምበት ሰዓት መጀመሪያ ምንዋን ነው የምንጠራው? አክቲቪቲ ሬቷ ወይንም ዴፕሪሲዬሽን ሬቷን ካልኩሌት እናደርጋለን። ዴፕሪሲዬሽን ሬቷን ደግሞ ካልኩሌት ለማድረግ ምን እናደርጋለን? ዴፕሪሲዬሽን ሬቷን እንዴት አድርገን ነው ካልኩሌት የምናደርገው? ኮስት ሲቀነስ salvage value ሲካፈል ለዩዝፉል ላይፍ አድርገን ነው ሰዎች። ስለዚህ ኮስታችን ስንት ነው? 33000 ሲቀነስ salvage valueያችን ስንት ነው? 3000 ሲካፈል አሁን በአመት ሳይሆን በአክቲቪቲው ነው የምንሰራው። አክቲቪቲው ደግሞ ስንት ነው? 300,000 ኪሎ ሜትር ነው የሚለን። ሶ ይሄንን እናገኛለን። ስንከፋፍለው 30000 ሲካፈል ለ300,000 ስናደርገው ስንት ይመጣል? 0.1 ብር ፐር ኪሎ ሜትር። 1 ኪሎ ሜትር በተጓዘ ቁጥር ከኮስቱ ላይ 10 ሳንቲም ያክል እየተነሳች ትሄዳለች። ብራቮ። ይሄ ከመጣ ታዲያ ዴፕሪሲዬሽን ሬቱ ይሄ ከመጣ ታዲያ ይሄን ካገኘን የሚቀጥለው ጉዳይ የአክቲቪቲ አኑዋል ዴፕሪሲዬሽኗን ለመስራት አኑዋል ዴፕሪሲዬሽኗን ለመስራት ስንፈልግ ምን እናደርጋታለን? ዴፕሪሲዬሽን ሬቱ ዴፕሪሲዬሽን ሬት ሲባዛ በምን በአክቲቪቲ በአመቱ በሰራው አክቲቪቲ። ስለ ዴፕሪሲዬሽን ሬቷ ስንት ነው? 0.1 ብር ፐር ኪሎ ሜትር ሲባዛ ስንት ነው? ስንት ኪሎ ሜትር ሄደ ነው የሚለን? 50,000 ኪሎ ሜትር ሄደ ስለሚል መልሱ ስንት ይመጣል ማለት ነው? 5000 ምንድን 5000 ብር ይመጣል። ስለዚህ መልሳችን 5000 ብር ሆኖ ያልፋል ማለት ነው። ኦኬ 5000 ብር ሆኖ ያልፋል ማለት ነው። ብራቮ። እንሂድ እስቲ አሱራ ካምፓኒ ፐርቼዝ ላንድ ቢልዲንግ ኤንድ ኢኩዊፕመንት ፎር ኤ ፓኬጅ ፕራይስ ምንድነው? ሶስት ነገሮችን ገዝቷል። ቢልዲንግ ኢኩዊፕመንት and land building and equipment is equal to ስንት ብር ፈጀ? 190,000 ብር። ነገር ግን የእያንዳንዱ ፌር ቫልዩ በመንወስድበት ሰዓት የላንድ ፌር ቫልዩ ስንት ነው? 75,000። ኦኬ የቢልዲንጉ ፌር ቫልዩ ደግሞ ስንት መጣ? 80,000 and last but not least the equipment fair value is how much? 50,000። ይሄ መጣላችሁ። ከዛ what cost should be debited to land ነው። ይሄንን በመንሰራበት ሰዓት ምንድነው ይሄ ኮምፖዚት ዴፕሪሲዬሽን ኮምፖዚት የሚባለው አሴቱን አንድ ላይ ጠቅላላ አድርገን ገዝተን ከዛ በኋላ ያወጣነው የጠቅላላን ወጪ ወደ እያንዳንዱ አሴት ለመበተን መሄድ ነው። ስለዚህ ይሄንን ለመስራት ምን እናደርጋለን ስንል መጀመሪያ ደምሩት ሶስቱን በመንደምርበት ሰዓት ዋጋቸው 205,000 ይመጣል። ስለዚህ የላንዱ ዋጋ ዴቢት መደረግ ያለበት ማለት 75,000 ሲካፈል 205,000 ሲባዛ በተገዛበት በ190,000 ቢልዲንጉን በመንሰራበት ሰዓት 80,000 ሲካፈል ለ205,000 ሲካፈል በስንት
በ190 የኢኩዊፕመንቱንም እንደዛ ስለዚህ ለላንድ እነዚህ ጋር የጠየቀን የላንድ እንደዚህ አድርገን 75000 ሲካፈል 25000 ሲባዛ በ190 ስናደርግ በእርግጠኝነት የሚመጣው 69512 ብር ይመጣል ስለዚህ መልሳችን 69512 ብር ላይ ይመጣል ማለት ነው ኦኬ እንደዚህ አድርጋችሁ ተሰራለ የቢልዲንግ ቢሆን እንደዛው የላንዱንም ቢሆን እንደዛ ያደረጋችሁ መስራት ትችላላችሁ ማለት ኦኬ እንቀጥል Gandaje Bank purchased okay Gandaje Bank purchased a special copier machine the machine cost ብር 340 ስለዚህ the cost of the plant asset is እዚህ ጋር ኮስቱ ስንት ነው 340 ብር was estimated to have a useful life of how much 10 አመት The estimated residual value is how much? 40. After 2 years of service, it became evident that the copier machine total value useful life is 7 years instead of 10 years. Okay? ስለዚህ ምን አለ ይሄንን ካደረግን በኋላ አሴቱ እንደዚህ ነው 0 ነበረው ስንት አመት ነበር ያገለግላል የተባለው 10 አመት ነበር ያገለግላል የተባለው ነገር ግን 2 አመት ካገለገለ በኋላ ነው የሚላቸው 2 አመት ካገለገለ በኋላ ስንት አመት ነበር የሚቀረን 8 አመት ነበር የሚቀረው ነገር ግን 7 አመት አሁን ዩዝፉል ላይፉ ቶታል ዩዝፉል ላይፍ ኦፍ the asset is 7 years instead of 10 years ማለት 10 አመት መሆኑ ቀርቶ ሙሉ ለሙሉ ቶታል ያሴቱ ቶታል አመት እንተሆነ 7 ያ ማለት 10 አመት በነበረ ጊዜ ያሴቱ ዩዝፉል ላይፍ ቀሪ ዴፕሪሺየት ያላደረግንበት 8 መሆን ሲገባው አዲስ በሰራኑ ክለሳ መሰረት ግን ያሴቱ ዩዝፉል ላይፍ ቀሪ ስንት ነው ማለት ነው 5 ይሄንን ታዳ ቀደምም ጀምሮ ስንሰራ እንደነበረው መጀመሪያ ምንዋን እንሰራለን የአኑዋል ምንዋን እንሰራለን ዴፕሪሲዬሽን እንሰራለን ኦኬ አኑዋል ዴፕሪሲዬሽን ማለት ነው 340 ሺዋን አይደለ ሲቀነስ ስንት ሺ 40 ሺ ሳልቬጅ ቫልዩ ሲካፈል ዩዝፉል ላይፉ ስንት አድርገን 10 እናደርጋለን ይሄ ማለት 300,000 ሲካፈል ለስንት 10,000 ስንት ይመጣል ማለት ነው ይሄ 30,000 ይመጣል ማለት ይሄ ማለት ለሁሉም አመት 30,000 ነው ግን አሴቱ ይጠቅመናል ብለን ካሰብነው ላይፍ ወይ ዩዝፉል ላይፍ ውስጥ ስንት አመት ሰርቷል 2 አመት ስለዚህ ምን እንሰራለን እዚህ ጋር accumulated depreciation for 2 አመት ስንት ይመጣል በስትሬት ላይን ስለሆነ ኮንስታንት ስለሆነ 2 አመት ሲባዛ annual depreciationአችን ስንት ነው 30,000 ስለዚህ ለጌ 30 ስንት ይመጣል ማለት ነው 60,000 ብር ይመጣል ማለት 60,000 ብር ይመጣል ማለት ኦኬ 60,000 ብር ከመጣ ታዳ እዚህ ሁለተኛ አመት መጨረሻ ላይ ምን እንሰራለን carrying amount at the end of what second year when at the beginning of third year ያ ማለት ኮስት ሲቀነስ ምን አድርገን accumulated depreciation ይህ ማለት ኮስቱ ስንት ነው 340,000 ሲቀነስ ስንት ሺህ 60,000 ስለዚህ ስንት ይመጣል ማለት 340 ሲቀነስ 60 280,000 ይመጣል ማለት 280,000 ከዛስ ይሄ ሁለተኛ አመት መጨረሻ ላይ ያገኘነው carrying amount ለሚቀሩት አዲስ ለተከለሰው ለስንት አመት ጎበዞች ለ5 አመታት ያገለግላል ስለዚህ አዲሱ ዩዝፉል ላይፋችን ስንት አመት ነው 5 አመት ነው is there any change with regard to the salvage value the salvage value will keep up with the same value 40,000 ስለዚህ ይሄንን ስንሰራ ምን ይመጣል ማለት ነው depreciation expense አዲሱ depreciation expense ምንድነው ነው cost ሲቀነስ salvage value ሲካፈል ለዩዝፉል ላይፍ አዲሱ ኮስታችን carrying amount ነው carrying amount ስንት መጥቷል ማለት ነው 280,000 ሲቀነስ salvage value ደግሞ ስንት ነው 40,000 ኦኬ ሲካፈል ዩዝፉል ላይፉን ደግሞ በምንመለከትበት ሰዓት ዩዝፉል ላይፉ ስንት መጥቶልናል 5 አመት ስለዚህ 240,000 አይደለ ሲካፈል ለ5 አመት ስናረጋው 240,000 ሲካፈል ለ5 አመት ስናረጋው እንት ይመጣል ማለት ነው አካፍሉት እስቲ 28 ሳይሆን 48,000 ይመጣል 48,000 4 ጊዜ 5 8 ጊዜ 5 40 ልክ ነው 48,000 ይመጣል ማለት ስለዚህ መልሳችን ማን ይሆናል ማለት ነው 48,000 ብር ነው ማለት ነው የሚመጣው 48,000 ብር ይሄን ይመስላል ተማሪዎች ለዛሬ በዚህ ይብቃ ሌላ ጊዜ ደግሞ በሌላ
የቀሩትን ፓርትነርሺፕ እና ኮርፖሬሽን ፔሮል ይዤላችሁ መጣለሁ እስከዛ ድረስ ቸርን ሰንብት ያው ሰብስክራይብ ማድረጋችሁ እንዳትዘነጉ ሰብስክራይብ አስደርጉ ኔውሌ ከእናንተ ጋር ነው እናንተም ቪዲዮዎችን በቀጥታ ዩቲዩብ ላይ ሆናችሁ ዋች በማድረግ በመመልከት ዋች አወሩ ከፍ ብሎ እንትን ዲል እርዱኝ አመሰግናለሁ ቸርን ሰንብት ቻው ቻው ቻው